ይህ ያዲስ 1879 የታሪክ ማስታወሻ ነው። ጥቅምት 10 ቀን 1957 ዓመተ ምህረት በቶኪዮ የኢትዮጵያ የኦሎምፒክ ቡድን አባላት የመጨረሻ ለመመዳቸው አድርገው ረፍት ላይ ነበሩ። በዚህ መሃል በጉጉት የሚጠበቀው በሮም ኦሎምፒክ በባዶግሩ ዓለምን ጉድ ያሰኘው ወታደር አበበ ቢቂላ ድንገት ከ36 ቀናት በፊት ቀዶ ህክምና የተደረገለትን ቦታ ያዛድርጎ ተከዘ። የሙያ ባልደረቦቹ ሁኔታውን አይተው ዝም አሉ። በውስጣቸው ግን ደንግጠዋል። አበን አመመው እንዴ ብለው ለራሳቸው ጥያቄ አቀርበው እየተመለከቱት ነው። አበበ አሁንም ሆዱን እንደያዘ ቀስ ብሎ ከተቀመጠበት በመነሳት ወደ ክፍሉ አመራ። የዚህን ጊዜ የቡድኑ አባላት ወይኔ ተበላን ብለው በቁጭት ራሳቸውን ማበረታታት ጀመሩ። አበበን አመመ ሆይ ብለው ማስጨነቅ አልፈለጉም። አይዞህ ብለውም ማጽናናት አልደፈሩም። ብቻ ዝም አሉት። አበበ ወደ ክፍሉ አመርቷል። እንደገባ አልጋው ላይ ተዘረረ። ሆዱን ያዝ አድርጎ ጋደም አለ። የክፍሉን በር ገርበብ እንዳደረገ አልጋው ላይ ቆየ። ባልደረቦቹ ነገሩ አሳሰባቸውና ወደ ክፍሉ አመሩ። ገርበብ ባለው በር አበበን አጮልቀው ተመለከቱት። አልጋው ላይ ይገላበጣል። ተጨነቁ። ብዙ ጊዜ አበበ ህመሙን በቶሎ አይናገርም። ዋጥ የማድረግ ልምድ አለው። አሁን ግን አልጋው ላይ እየተገላበጠ ይጨነቃል። በመሃል ቀስ ብሎ ተነሳና ወደ መጸዳጃ ክፍል አመራ። ጓደኞቹ በሩ ላይ እያጮለቁ ነው። በጭንቀት በፍርሃት ምን ሆኖ ይሆን እያሉ ነው። ለደቂቃዎች አቤ መጸዳጃው ክፍል ቆየ። ጓደኞቹ የበለጠ የሚሆኑት ነገር አጡ። በዚህ መሃል ከመጸዳጃ ቤቱ ወጥቶ አልጋው ጫፍ ላይ ቁጭ አለ። ጭንቀቱ የቀለለው ይመስላል። ከተቀመጠበት ብድግ ሲል ጓደኞቹ ቀስ እያሉ ወደ ቦታቸው አመሩ። ከደቂቃዎች በኋላ አበበ ቢቂላ መጣ። ሁሉም አይናቸው እርሱ ላይ አረፈ። ጀግናውን ተመለከቱት። የሚለውን ለመስማት ቸኩለዋል። ብዙዎቹ አሞኛል የሚላቸው መስሏቸዋል። አበበ ግን ፈገግ ብሎ ቅድም የበላሁት ሆዴን ወጥሮኝ ነበር፣ ወገቤን ስፈትሸው አሁን ቀለል አለኝ በማለት ጭንቀታቸውን ቀስ አድርጎ አቀለለላቸው። ሁሉም ደስ አላቸው። እንዳላመመው ሲያውቁ እፎይታ ተሰማቸው። አበበ ቢቂላ ጥቅምት 10 ቀን 1957 ዓመተ ምህረት ይህን ካሳለፈ በኋላ ለጥቅምት 11ዱ የቶኪዮ ታሪካዊው ኦሎምፒክ ተዘጋጀ። ከዚያስ በኋላ ምን ሆነ? ምን ተከሰተ? አስገራሚውን ታሪክ በክፍል 2 ዝግጅታችን ይዘን መጣለን። አብራችሁን ቆዩ። አዲስ 1879